ሰላም ጤና ይስጥልኝ ስሜ ዶክተር ይባላል የፕሮግራማችን ተከታታይ ነኝ በመጀመሪያ ይሄን ጥያቄ እንድጠይቅ እድል ስለሰጣችሁኝ አመሰግናለሁ ዛሬ ዶክተርሽ ምጠይቅም ፈልገው ጥያቄ አንድ ሰው የረጅምና ያጭር ርቀት የማይት ችግር እንዴት ሊገጥመው ይችላል የሚለው የችግሮቹ መንስኤም ምንድናቸው መፍትሄውስ እናም ደግሞ እንዴት አድርገን እንከላከለው እንችላለን የሚለው ጥያቄን ስለሰማችሁ አመሰግናለሁ ክብራትና ክብራን ተመልካቾቻችን እንደምን ሰንብታችኋል ዘውትር በዚህ ሰዓት በመባይ ኢንተርቴይንመንት ተዘጋጅቶ በፋና ቴሌቪዥን የሚቀርብላችሁ የዶክተርስ ኢትዮጵያ ሾው አሁን ይጀምራል ዛሬ ዶክተር ስዩም አንቶኒዮስ ከኔ ጋር አለ ከእርሱ ጋር ቆይታ እናደርጋለን ደግሞ ይሄንን ቀነጻ እንድናደርግ ለረዱን ለኢትዮጵያን ስካይላይት ሆቴልና ለግሬስ ኤልኢዲ አድቨርታይዚንግ ምስጋናችን የላቀ ነው ከተመልካቾቻችን የሚነሳውን ጥያቄ ለእናንተ ምላሽ እናቀርባለን ወደ ተመልካቻችን ጥያቄ እናመራ ዶክተር ስዩም እንግዲህ ከተመልካቻችን የተነሳውን ጥያቄ አንተ ተመልክተዋል ይሄ ብዙ ሰዎች በህይወታቸው ሊያጋጥም የሚችል ነገር ነው ብዙ የማይመች ለስራም ለብዙ ለday to day ነገር የማይመች እንደውም እንዳንዶቹ በጣም ሊያሰቃያቸው ህመም ሊያመጣ የሚችል ነገር ነው ግን ደግሞ በህክምናም እንደምታቀው መንስኤ አለው ህክምናም አለው እና ይሄን ነገር እንግዲህ ማን ያወራ የነበረ ይላል አይደል ያገራችን ሰው ስለዚህ አንተ የሙያው ባለቤት ስለሆንክ ላንተ እድሉን ልስጥህና ምንድነው ይሄን ሊያመጣ ለዚህ ተጋላጭ ምን ያደርገናል የሚለውን ነገር በርግጥ ጥያቄያችን እንትን ያ ባይሆንም ሰፋር ገን እንደው መነሻው ምን ሊሆን ይችላል ከዛስ ደግሞ መፍትሄው ምንድነው የሚለውን بنملكت ملكام نو متاستمر انت سلمتاستمر سلمتاستمرن كونه ودا زامير ان شاء الله ماشي امسግናለሁ ዶክተር ናሆም ስለ ኪንታሮት በሽታ ነው እንግዲህ አድማጮቻችን የጠየቁን እና ኪንታሮት ምንድነው ከሚለው መጀመራችን ተገቢ እንደሆነ አስባለሁኝ ምናልባት ተመልካቾች እዚህ ጋር ያለውን ምስል እንዲመለከቱ ጋብዛለሁ እዚህ ጋር እንደምናየው የደም ስሮች አሉ። ይሄ የምናየው የታችኛው ያንጀታችን ክፍል ነው እና ታችኛው ያንጀታችን ክፍል ግድግዳ ላይ በሶስት ቦታዎች ያሉ የደም ስሮች አሉ። ቬይን የምንላቸው ደም መልስ የሚባሉት ማለት ነው እና እነዚህ ደም ስሮች ስብስብ ነው። የነዚህ ደም ስሮች ስብስብ ነው ሄሞሮይድስ ወይንም ኪንታሮት የሚባለው ሁላችንም ላይ እነዚህ ደም ስሮች አሉ። በሽታው ነው የተወሰኑ ሰዎች ላይ የሚከሰተው እንጂ ደም ስሮቹ ሁሉም ላይ አሉ እና ተፈጥሯዊ ክስተት ናቸው። እነዚህ ደም ስሮች ጥቅምም አላቸው ኩሽኒንግ ኢፌክት ማለትም ልክ እንደ ድጋፍ ለምሳሌ ሰው ሶፋ ላይ ሲቀመጥ ጎኑን የሚደግፍበት ትንሽ የትራሳለች አይደል? አዎ አንጀታችንም ውስጥ እንዲህ አይነት ድጋፍ አለ እና ጥቅሙ ለምንድነው በተለይ ይሄ የመቆጣጠርን ስራ ይሄ ስፊንክተሪክ ሜካኒዝም የምንለው አዎ ፊንጢጣችን የሚሰራውን ያንን ስራ አጋዦች ናቸው ግን እነዚህ ደም ስሮች በተለያየ ምክንያት ሊለጠጡ ወይም ሊያብጡ ይችላሉ እና ያንን ሂደት ነው የኪንታሮት በሽታ የምንለው እና እዚህ ጋር እንደምናየው እነዚህ ደም ስሮች እንግዲህ በዚህ ደሞ ሴክሽን سنመለከታቸው ወይም በዚህ ቀጽታ ሲመጡ እነዚህ ደም ስሮች እየተለጠጡ ያበጡ ግድግዳቸው ያበጠ ሲመጣ እየተለጠጠ ሲመጣ ያን ጊዜ ምልክት መስጠት ይጀምራሉ በተለይ የመጀመሪያው ደረጃ ኪንታሮት በሚሆንበት ጊዜ ፈርስት ዲግሪ የምንለው ደም ማንጠባጠብ ይጀምራል አብጦ የሚወጣ ነገር የለውም ግን ደም መፍሰስ አው ደም ማየት አይነ ምድር ላይ ለምሳሌ አው አይነ ምድር ላይ ደም ምልክት ይኖራል እና ብዙ ጊዜ የሚደነግጡት ታካሚዎቻችን ለመጸዳዳት ቁጭ ብለው ድንገት ፍጭጭ የሚል ልክ እንደ ፊን ብሎ የሚፈስ ደም እና ያንን ሲንክ በቃ ይሸፍናል እና ያ በጣም አስደንጋጭ ነው የመጀመሪያ ጊዜ በሚሆን ጊዜ ማለት ነውና ከዛ ደግሞ ይቆማል እና ይሄ ሂደት ያደር እየጨመረ ሲመጣ ከዚያ ደግሞ ወደ ሁለተኛው ዲግሪ ይከዳል ግን
ምናልባት ተመልካቾቻችን የሚጠይቁት ጥያቄ ለምንድን ነው የሚለጠጠው የሚል ነገር ሊኖራቸው ይችላል። ምክንያቱ ብዙ ነው። ከነሱ መካከል ዋነኛው የሆዳችን ግፊት ማለትም ያው በአማርኛ ለመግለጽ ትንሽ አስቸጋሪ ቢሆንም ኢንትራአብዶሚናል ፕሬሸር እና የሆዳችን ውስጥ ያለው ግፊት በሚጨምር ጊዜ ያን ጊዜ ይሄ ግድግዳ እየሳሳ ይመጣል። እየሳሳ ሲመጣ እየተለጠጡ መውጣት ይጀምራሉ እና ያ የሆዳችን ፕሬሸር ወይንም ግፊት የሚጨምረው ለምንድን ነው ለሚለው የተለያዩ ምክንያቶች አሉት። በዋነኝነት የኪንታሮት በሽታ ለዚህ ነገር ትልቅ አስተዋጽኦ እንደሚያደርግ ይታወቃል። እና ሆድ ግፊቱ የሚጨምርበት ምክንያት ምንድን ነው ብለን ስንል በዋነኝነት የሚነሳው ነገር የሆድ ድርቀት ነው። እና የሆድ ድርቀት በሚኖር ጊዜ ሰው ያንን የደረቀ አይነ ምድር ለማስወጣት ያታግለዋል። እና በሚታገል ጊዜ ግድግዳው እየሳሳ እየተለጠጠ ይመጣል። ሌላው እድሜ እየጨመረ ሲመጣም ደግሞ በነገራችን ላይ ግድግዳው ጡንቻም አለው። ይሄ ማለት ደም ስሮቹ ግድግዳቸው ጡንቻም አለው እና ያ ጡንቻ እየሳሳ ይመጣል። ከእድሜ ጋር እየላላ ይመጣል እና ለመለጠጥ በቀላሉ ይችላል ማለት ነው። እና እነዚህ ምክንያቶች ለመለጠጡ ትልቅ አስተዋጽኦ ያደርጋሉ። ሌሎች ምክንያቶችም አሉ። ለምሳሌ የጉበት በሽታ ሲኖር የሚከሰት የደም ቧንቧ መዘጋት አለ። ያን ተከትሎ የኪንታሮት በሽታ ይመጣል። ወይ ደግሞ ካንሰር፣ ሆድቃችን ውስጥ የሚከሰቱ ካንሰሮች፣ የማፀን ካንሰር ሊሆን ይችላል። ሌሎችም ካንሰሮች የሚፈጥሩት ግፊት ራሱ የሆድቃችንን ግፊት ይጨምረዋል እና በእነዚህ ሁሉ ምክንያቶች ነው የሚከሰተው። እና የመጀመሪያው ደረጃ የደም መፍሰስ ብቻ ነው የሚያመለክተው ብያለሁ። ሁለተኛው ደረጃ ግን ምንድነው የሚሆነው? እንደዚህ ብቅ ብሎ የሚወጣ ነገር መታየት ይጀምራል ማለት ነው። ይሄ የምናየው ፊንጢጣችን ነው እና በፊንጢጣችን በኩል ብቅ ብሎ የሚወጣ አብጦ የሚታይ ነገር ይኖራል እና ይዳሰስ የሚችል ማለት ነው። ይዳሰስ የሚችል ትክክል። እና ያ የሚዳሰስ እብጠት በራሱ የሚመለስ ከሆነ ያ ሁለተኛ ደረጃ ላይ ደርሷል ማለት ነው። በራሱ የሚመለስ ከሆነ ግን አልመለስ ብሎ ደግሞ በእጃችን ገፍተን የምናስገባው ሲሆን ሶስተኛ ደረጃ ወይም ሰርድ ዲግሪ ሄምሮይድስ የምንለው ነው። ወጥቶ አልገባም ካለ ያ አራተኛ ደረጃ ይሆናል። ምናልባት አራተኛውን ደረጃ ምን ይመስላል የሚለውን ማየት ለምንፈልግ እንግዲህ በዚህ መልክ ነው የሚገለጠው እና እውነት ነው ለማየት ብዙ ደስ የሚል ነገር አይደለም። እውነት ነው። ለተመልካቾቻችን ግን ብዙ የህብረተሰብ ክፍል የሚሰቃይበት ችግር ነው እና ይህንን ማወቅ ያስፈልጋል። እና ይሄ ደረጃ ላይ ከደረሰ ያው ህክምናው ምን ሊሆን እንደሚችል ያው በሂደት እንመጣበታለን። ግን ይሄን ይመስላል እንግዲህ የኪንታሮት በሽታ። እውነት ነው። በጣም ነው የምናመሰግነው ዶክተር ስዩም። አብዛኛው የህብረተሰብ ችግር ነው ብዬ አስባለሁ። ማለት ህመምም አለው እንደገና ደግሞ እንደምታውቀው ደግሞ ቁጭ ብሎ እንኳን በተለይ አሁን ብዙ ረጅም ሰዓት የሚነዱ ሰዎች አሉ፣ ሴክሬታሪዎች አሉ፣ ብዙ ቁጭ ማለትን የሚጠይቅ ስራ የሚሰሩ ሰዎች ይሄ ነገር ሲያጋጥማቸው እንዴት ሊቸገሩ እንደሚችሉ ያው መገመት ቀላል ነው። እና ምን አይነት የኪንታሮት እንደው በሽታ አለ? ደግሞስ ተጨማሪ መንስኤ ሊሆን የሚችል አሁን በጣም በህብረተሰቡ በሚገባቸው ቋንቋ ምን ሲሆን ወደዚህ ተጋላጭ አደረጋቸዋል? ከዴይ ቱ ዴይ እንደው ከላይፋ አንጻር ማለት ነው። እስኪ እሱን ብትነግር። በጣም ጥሩ። እንግዲህ በዋነኝነት ሁለት አይነት የኪንታሮት ህመሞች አሉ እና የውስጥና የውጭ የሚባል ማለት ነው። ኢንተርናል ኤክስተርናል የምንለው ማለት ነው። እና ልዩነቱ ብዙ ለህብረተሰባችን እዛ ዝርዝር ውስጥ መግባቱ አስፈላጊ ባይሆንም ግን ያው የውስጥ ኪንታሮት በዚህ በምናየው ምስል ላይ በግልጽ እንደሚታየው ከፊንጢጣችን ከፍ ብሎ ነው የሚጀምረው እና የውጭ ኪንታሮት ጋር ስንመጣ ግን ኤክስተርናል ሄምሮይድ የምንለው አለ አንድ መስመር፣ እኛ ያው በህክምናው ሳይንስ ዴንቴት ላይን የምንለው ከሱ በታች የሚጀምር ሲሆን ያንን ኤክስተርናል ወይንም የውጭ ኪንታሮት እንለዋለን። በእይታ ልንለያቸው የምንችልበትም ሁኔታ አለ። ማለት ይሄኛው ወደ ውጭ ሲወጣ መልኩ ልክ ቀይ ስጋ አይነት መልክ አለው። የውጭኛው ኤክስተርናሉ ግን
ቆዳ በስስ ቆዳ የተሸፈነ ስለሆነ ጠቆር ያለ መልክ አለው። በዚህ መለየት ይችላል። ግን ብዙ ጊዜ ደግሞ አንድ ላይ ከሰታሉ የውስጡም የውጭም አንድ ላይ ተደባልቀውና ኢንተሮ ኤክስተርናል ወይንም ድብልቅ ሚክስድ አው ሚክስድ የሆነ ሄሞሮይድስ እንለዋለንና ያው በዋነኝነት ለመከሰቻው ምክንያት የሆድ ድርቀት ነው ብያለሁ። የሆድ ድርቀትን የሚያመጡ ነገሮች ምንድናቸው? እንግዲህ ህብረተሰባችን በእነዚህ ጉዳዮች ላይ በቂ ግንዛቤ ሊያገኝ ያስፈልጋል። ለምን ብዙዎች በሆድ ድርቀት እንደሚሰቃዩ እናውቃለንና ሆድ ድርቀትን የሚያመጡ ነገሮች መካከል ዋነኛው ውሃ ለመጠጣት። እግዚአብሔር በተፈጥሮ የሰጠንን ውሃ ለመጠጣት የሚጸየፍ በርካታ የህብረተሰባችን ክፍል አለ። እኔ ውሃ በፍጹም አልወድም የሚል ይህንን ሰምተህ ይሆናልና አንድ ብርጭቆ አይደለም ግማሽ ብርጭቆ ለመጠጣት የሚቸገር ሰው አለ። እና አንድ ማወቅ ያለብን ሰውነታችን በውሃ ነው የሚሰራው። ልክ መኪና በነዳጅ እንደሚሰራ ሰውነታችን በውሃ ነው የሚሰራው። ያለ ውሃ መንቀሳቀስ አንችልም። እንዳውም አብዛኛው የሰውነታችን ክፍል ውሃ ነው። እና ይሄ ውሃ ማነስ የለበትም። እና የውሃ ጥረት ሲኖረን አንጀታችን የጠጣናትን ያቺኑ ትንሿን የውሃ መጠን ለመቆጣጠር ይመጣዋል።